የወራቤ ቦዣበር 40.5 ኪሎ ሜትር የመንገድ ግንባታ ፕሮጀክት ዛሬ በይፋ ተጀምሯል። መንገዱ ከ795 ሚሊዮን ብር በሚበልጥ ወጪ በአስፋልት ኮንክሪት ደረጃ እንደሚሰራ ተገልጿል። በማስጀመሪያ ስነ ስርዓቱ ላይም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። በስፍራው የሚገኘው ባልደረባችን ለይኩን ዓለም ተጨማሪ መረጃ ሊያቀርብልን በቀጥታ መስመራችን ላይ ነው የሚገኘው። ለይኩን እንዴት ውለሃል? የመንገዱ መገንባት ምን ኢኮኖሚያዊ ፋይዳ ይኖረዋል አካባቢው ተባለ የሚለውን ጨምሮ አጠቃላይ የመንገድ ፕሮጀክቱን የተመለከቱ መረጃዎችን ብታቀርብልን። የወራቤ ቦጃበር መንገድ ግንባታ ፕሮጀክት ዛሬ እንግዲህ በይፋ ተጀምሯል። ይህ መንገድ ፕሮጀክት ከሁለት ዓመታት በፊት ተጀምሮ ነበር። ነገር ግን በተቋራጭ የአቅም እጥረት ምክንያት ተቋርጦ ነው ዛሬ ከእንደገና የተጀመረው። ይህ እንግዲህ 40.5 ኪሎ ሜትር የሚሸፍን መንገድ ነው። ይህ መንገድ እንግዲህ በአካባቢው ላሉ ሰዎች የተለያየ ጥቅም ያስገኛል የተባለው፣ በተለይም ደግሞ የሰብል ምርት ባለባቸው የስንዴና የማሽላ ምርቶችን ወደ እና ሌሎች ፍራፍሬዎችን እንደ ፓፓያ እንግዲህ የብርቱ ፍራፍሬዎችንም ለማጓጓዝና ለመሸጥ ይጠቅማል ተብሎ ይጠበቃል። በዚህ መርሃ ግብር ላይ እንግዲህ በዛሬው አሁንም ከጀርባ እንደምትመለከቱት የመሰረት ድንጋይ በተቀመጠበት የተገኙት የኢፌዴሪ ሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የኢትዮጵያ መንግስት መንገዶችን በተሻለ መንገድ ኢንፍራስትራክቸሮችን በመገንባት ልማታችን ለማሳለጥ የተሻሉ ስራዎች እየተሰሩ ነው። በተለይም በዚህ በደቡብ ክልል ያሉ መንገዶችን ከማሳለጥ አንጻር የመገናኛ መስመሮችንም ጠናክረን ወደፊት የምንቀጥል ይሆናል። አሁን የተጀመረውን ይህንን ከወራቤ ያለውን መስመር የሚገነባበት መንገድም ህብረተሰቡ በትብብር እንዲገነባ ነው። ለመሳካቱም የራሱን ድርሻ እንዲያዋጣ ጠይቀዋል። የኢፌዴሪ የትራንስፖርት ሚኒስትሯም በዚህ ተገኝተው ነበረ። በዚህ እሳቸው የሚያስተላልፉት መልእክት ምንድን ነው? ትራንስፖርት ለአንዲት ሀገር የእድገት መሰረተ ልማት ወሳኝ ጉዳይ ነው። ይህንንም አጠናክረን እንቀጥላለን የሚል መልእክት አንስተዋል። በቀጣይም ደግሞ ይህን የደቡብ ክልል ብቻ አይደለም፣ በመላ ሀገሪቱ ያሉ የመሰረተ ልማቶችን በተለይም የመንገድ ፕሮጀክቶችን በማሳለጥ በኩል የተሻለ ስራ ለመስራት ትኩረት ተሰጥቶ እንደሚሰራ ነው ሚኒስትሯ የተናገሩት። በመቀጠል የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው እንግዲህ ይህ ዳግም የተጀመረው ይህ የመንገድ ፕሮጀክት ልዩ ትርጉም አለው፣ በተለይም ደግሞ የክልሉ የልማት ጥያቄዎችን በመመለስ በኩል በዞኑም ያሉትን አመታት ሲደጋገም የቆዩትን ጥያቄዎች ከመመለስ አንጻር ከፍተኛ አስተዋጽኦ አለው የሚል መልእክት ተላልፎበታል። እንግዲህ በዚህ መርሃ ግብር ላይ የከፍተኛ በፌዴራል ደረጃ በክልል በዞን ያሉ አመራሮችም ተገኝተዋል። ይህ የመንገድ ፕሮጀክት እንግዲህ በቀጣይ በሶስት አመታት ውስጥ ተገንብቶ ይጠናቀቃል ተብሎ ይጠበቃል። ዛሬ የተጀመረው በዚህ ዞን ከተሞች 1.5 የጎን ስፋት አለው። በቀበሌዎች አካባቢ በወረዳዎች አካባቢ ደግሞ 10 ሜትር ስፋት በወረዳዎች አካባቢ ደግሞ 10 ደግሞ አጎራባት ዞን በተለየ ስልጤና የጉራጌ ዞንንም ከአንድ ላይ ከማስተሳሰር አንጻር ከፍተኛ አስተዋጽኦ ይኖረዋል ተብሎ ይጠበቃል። በዚህ መርሃ ግብር ላይ የተለያዩ እንደ የፌዴራል አመራሮች ተገኝተዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ በዚህ ተገኝተዋል። የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ በዚህ ተገኝተዋል። ሌሎችም የዞንና የክልል አመራሮችም መሰረተ ልማቱ ተጠናቆ አሁን ወደ ሌላው መርሃ ግብር ያቀናበት ነው ያለው መርሃ ግብር ያቀናበት ነው ያለው ሰለሞን ያሉ መረጃዎች እነዚህ ናቸው።